አማራ ስለሚባለው ብሔረሰብ ነው። ለዚህ ብሔረሰብ ማለት ስለዚህ ብሔረሰብ ለመግለጽ የፈለኩት በትምክንያት ወያኔና ሻቢያ ሀገርን ለመገንጠልና ለማስገንጠል የኢትዮጵያ ግንድ የሆኑትን ብሔረሰቦች ለመንጣጣልና ለማፋጀት አይነተኛ ስልት አድርገው የሚጠቀሙበት መሰረተ ቢስና እጅግ ያሰለቸ ነገር ቢኖር ያንዳንዱ ብሔረሰብ በውስጡ የራሱ ገዢ መደብ እንዳለና እነዚህም የተለያዩ ብሔረሰብ ገዢ መደቦች በጥቅምና በመደብ ተሳስረው ሰፊውን ህዝብ በጋራ እንዳልገዙና እንዳልመዘበሩ ሁሉ ጨቋኝ አማራ፣ በዝባዥ አማራ፣ ገዢው አማራ፣ ሁሉን ክፉ ነገር አድራጊ አማራ እየተባለ የሚነገረው ነገር ነው። ለመሆኑ አማራ ማለት ምን ማለት ነው? ይህ ስያሜና ቃላት መቼና ከየት የመጣ ወይም የተገኘ ነው? በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ። የሀገራችንን በደንና በዱር አራዊት ያሸበረቁ የተራራስና የኮረብታ ሰንሰለቶች በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆች በአጠቃላይ የኢትዮጵያን መልካ ምድር ገጽታና የህዝቡን ባህልና አናኗር እነሱ ከሚኖሩበት ማዕከላዊ ምስራቅ መልካ ምድር አቀማመጥና ህዝብ ጋራ በማነጻጸር በጣም ይደነቃሉ፣ ይመሰጣሉ። እነዚህ ጎብኚዎች ከብዙ ቆይታ በኋላ ወደ ሀገራቸው ተመልሰው የአማራን ሀገር አየን ወይም በአማራ ሀገር ጉዞ የሚል ጽሑፍ አውጥተው ኢትዮጵያን ህዝባቸው ያስተዋውቃሉ። በዕብራይስጥ ወይም በሂብሩ ቋንቋ አማ ማለት ህዝብ ማለት ነው። ሐራ ማለት ተራራ ማለት ነው። በዚህ መሰረት እስራኤሎቹ ሊገልጹ ወይም ሊሉ የፈለጉት በተራራ ላይ የሚኖር ህዝብ ማለታቸው ነው። ስለሆነም አምሀራ አሉ። ይህ ቋንቋና ስያሜ ከዚህ በፊት በሀገራችን አይታወቅም። በዚህ የሚጠራ ብሔረሰብ የለም። ሀገር በቀል ቋንቋም አይደለም። በኢትዮጵያውን ትክክለኛ ትርጉምና አነጋገር አምሀራ ማለት ደገኛ ማለት ነው። ታዲያ ይህ ከሆነ አምሀራው ወይም ደገኛው ደጋማው ኤርትራ ነው? ትግራይ ነው? ጎንደሬው ነው? ጎጃሜው ነው? ወለየው ነው? ኦሮሞው ነው? ጉራጌው ነው? ከፋው ነው? ግሚራው ነው? ጋሞው ነው? ሀዲያው ነው? ወላይታው ነው? ከምባታው ነው? አርጎባው ነው? ወዘተርፈ ማን ነው? መልሱን ለታሪክና ለህዝብ ተዋል። አማርኛ የተሰኘውን ወይም የተባለውን ቋንቋ እንውሰድ ወይም እንመልከት። ይህ ቋንቋ በመሰረቱ ያንድ ብሔረሰብ ወይም የህዝብ ቋንቋ አይደለም። ይህ ቋንቋ ከግዕዝ፣ ከዕብራይስጥ፣ ከአረብኛና ከተቀሩት የሀገሪቱ ልዩ ልዩ ብሔረሰቦች ቋንቋ የተቀመረ ሲሆን በየጊዜው ከየብሔረሰቡ የተወለዱና ለስልጣን የታደሉ ወይም ስልጣን የያዙ ነገስታት የሚጠቀሙበት የቤተ መንግስት ቋንቋ ነው። ያንድ ብሔረሰብ ቋንቋ አይደለም። ይህ ቋንቋ በዚህ ምክንያት በአጭር ጊዜ ውስጥ አድጎና በልጽጎ የኢትዮጵያውያን የጋራ ቋንቋ ከመሆኑ ባሻገር በዓለምም የታወቀ ለማስተማርና ለስነ ጽሑፍ የበቃ ብቸኛ አፍሪካዊ ቋንቋ ነው። ሐቁና ታሪኩ ይሄ ነው። ይህንን ሐቅና ታሪክ ጥቂት ምሁራንና በይበልጥ የውጭ ዓለም በሚገባ ሲያውቀው አብዛኛው ኢትዮጵያውያን አናውቀውም። ብሔረሰብንና ቋንቋን በተመለከተ በአብዮቱ ዓመታት ምናልባት እኩልነትና ዲሞክራሲን እናስተምራለን ብለን ሁላችንም ከሚገባው በላይ ሳናከረውና ህዝቡንም ሳናሳስተው እንዳልቀረን እገምታለሁ።
በርግጥ ኢትዮጵያ በመሰረቱ የብዙ ማህበረሰብና በረሰብ እናት ሀገር ብትሆንም ባህር ታዊነን ብንልም ማመንና መገንዘብ ያለብን ቀደም ብዬ ልገልጽ እንደመከርኩትና የታሪክና የኢትዮጵያ ጥናት ባለሙያ የሆኑ ሊቃውንት እንደሚነግሩንና እንደሚያስተምሩን ካንድ ቢሄርም አልፎ በእውነቱ አንድ ቤተሰብ ነን። ደግማለሁ ካንድ ቢሄርም አልፎ በእውነቱ አንድ ቤተሰብ ነን። ገንጣዮችና በታኞች የጀመሩት ዘመቻ የሚያስከትለውን ጣጣ የኢትዮጵያ ህዝብ ልብ ሊለው ይገባል። ለመበታተን የሚፈልገው ሀገርና ህዝብን ብቻ ሳይሆን በተሰብን ነው። ለምን? ሀቅና እውነተኛ ታሪክን ያለማወቅ ኃጢአት አይደለም አለማወቅ ነው። በዚህ ሰውን መኮነን ያስቸግራል። ግን ውሸት በታኝና አፍራሽ ታሪክ መፍጠር ግን ምን ማለት ነው? መፍጠርስ ከተፈለገ ወይም ካስፈለገ ለምን በጎውን ገምቢውን ሰብሳቢውን ነገር አንፈጥርም? ለዚህም ነው ከመስፋፋት ፈንታ መኮስመን፣ ከማደግ ፈንታ መቆርቆዝ፣ ሁሉ ያለን አተን ከመበልጸቅ ፈንታ ከድህነት ወለል በታች ቆመን ከሰላም ጦርነት ከፍቅር ጥላቻ የዘራ ነው ወይም ያተረፍ ነው። አንዳንዶቹ እንደሚሉት በጎሳም ይሁን በአሁኑ ጊዜ አንዱን ጎሳ ሌላው የሚጨቁንበት፣ አንዱን ቋንቋ ሌላው የሚያፍንበት ወይም አንድ ጎሳ የሚገዛበትና ጠመንጃ ለማማዘዝ የሚያስችል ይሄ ነው የሚባል ምክንያት አለ ወይ? ከማህበራዊ ንቃታችንና ከኋላቀነታችን ብቻ ሳይሆን ከስርዓቱም ባህሪ መንስኤነት መናናቅ መሻኮት በነበረበት ረጅም ጊዜ አባቶቻችን ኢትዮጵያን ኢትዮጵያ አሰኝተው አብረው ነረው አብረው መክተው ይችን አገር ለኛ አስረክበውናል። ዛሬ አንድነታችን ኃይላችን እድገታችን ሰላማችን መሆን ሲገባው አንድነታችን ነው ችግራችን የተባለበትን ምክንያትና ይህንንስ ማን እንደሚል መልሱና ፍርዱን ለኢትዮጵያ ህዝብ እተዋለሁ። የኢትዮጵያ ህዝብ ሆይ በታኝና ገንጣዮችም በነገው ማለዳ የዚህ አፍራሽና ፍጹም ተቃራኒ የሆነውን የፈጠራ ታሪክ ከስድብ ጋር እንደሚያጎረጉዱት የሚያጠራጥር አይደለም። ይሁንና አበክረን አዘጥረን ኢትዮጵያ ኢትዮጵያ የምንላት በኋላ ቀርነቷ ሳታጣ በማጣቷ በጅጉ የምንጭቆጭላትና የምንቆረቆርላት ከብዙ ምዕተ ዓመታት እንቅልፍ ነቅታና ተነስታ እንድትሮጥ ጨርሶ እንድትለወጥ ትቅደም ትቅደም የምንላት ብዙ የምንመኝላት የምንሞትላትና የምንዋደቅላት ምናልባትም ጥቂቶቻችን በራሳችን ላይ የባዕዳን ብቻ ሳይሆን ከወገንም አልፈን የስጋ ዘመድ ጠላት የገዛንባት ስለተወለድንባት ስላደግንባት ብቻ ሳይሆን እሷ አርጋልን እሷ ተጠቅማ እንጠቀማለን በማለት የራሳችንን ፍላጎት ከሷ አድገት ጋራ አጣምረን አይተን ሳይሆን በእያንዳንዳችን ህሊናና ልቦና ጠንካራ ፍቅሯን የሰረጸብን ልዩ ሁኔታ አለ። ለኛ ኢትዮጵያ ማለት ለመለያና ለመጠሪያ ህሊ የሚያገለግል የሀገር ስም አይደለም። ለኛ ኢትዮጵያ ማለት በተፈጥሮ ሀብትና ልምላሜዋ በጣም የታደለች አለባበስ ኩል ወይም ሜካፕ የጎደላት ግን እጅግ ውብና እጅግ ቆንጆ ፍቅሯ የማይጠገብ ገና ወጣትና ድንግል እናት ነች። ኢትዮጵያ አትንኩኝ አትፍደ አትድፈሩኝ ባይ
ለዳድ ድንበራቸውና ለአንድነታቸው ለክብራቸው ለአርማቸውና ለዓላማቸው ታጋይ የሆኑ ማንንም የማይፈሩ ለማንንም የማይበገሩ የጀግኖች ሀገር ናት። ኢትዮጵያ የተባለችው ሀገርና ኢትዮጵያ የተባለው ህዝብ ህልውና ከተመሰረተ እጅግ ረጅም ዓመታት ተቆጥረዋል። ኢትዮጵያ በዚህ የዓለም ክልል ማለትም በመስራቅ አፍሪካና በአባይ ሰሃራዊ ክልል ከቀይ ባህር ባሻገርም ከደቡብ አረቢያ እስከ ማደጋስካር ድረስ ከዛሬቱ ኢትዮጵያ ግዛት ክልል እጅግ የሰፋች ብቻ ሳይሆን በሰው ዘር ምንጭነት በሃይማኖት በስነ መንግስትና በስነ ጽሁፍ በስልጣኔ ቀደምትነት በጦር ኃይሏ በነፋሻ ያየር ንብረቷ ድንበር ዘለል በሆኑ ታላላቅ ወንዞቿ እጅግ ስትራቴጂካዊ በሆኑ የባህር በሮቿ ብቻ ሳይሆን የባህር ግዛቶቿ ጭምር በዓለም ሃያላን ከነበሩት ጥቂት ሀገሮች አንዷ ነበረች። ይህንን ስል ኢትዮጵያ በዓለም መንግስታት ማህበርና በአፍሪካ አንድነት ድርጅት ቻርተር ፍጹም ተገዢ እንደመሆኗ መጠን የግዛት አለኝታ ጥያቄ ለማቅረብና የመስፋፋት ስሜት ለመግለጽ ሳይሆን ኢትዮጵያ የምትባለው ሀገርና ኢትዮጵያዊ የተባለው ሰው ታሪክ ሀቁን ለዛሬው ትውልድ ወገኔ ለማስተዋወስ ብቻ ነው። ከጂኦፖለቲካ አኳያ ኢትዮጵያ በአፍሪካ ቀንድ የምትገኝ የቀይ ባህር የአባይ ሸለቆ ያዋሽ የዋይ ሸበሌና የገናሌ የተከዜ የኦሞና የባሮ ወዘተ ባለቤት በመሆኗ በመሃሏ ተራሮች የተንሰራፉባት እርጥበት ያልተለያት ለአካባቢው በረሃማ ሀገሮች የህይወት መድህን የሆነች ሀገር በመሆኗ ይህንን የተመለከቱ በቀጥታና በጃዙር ዝንተ ዓለም አይነተኛ ተግባራቸው አድርገው ሲታገሏትና ሲገዘግዟት የዚች ሀገር ተወላጅ የዚህ ሁሉ ጸጋ የዚህ ሁሉ ረጅም አኩሪና ገናና ታሪክ ባለቤት የሆኑ ልጆቿ ሌላው ቢቀር ወይም ሌላ ማድረግ ባንችል ቢያንስ እችን የቀረችውን ድንበራችንን ከአባቶች የተረከብነውን ነጻነታችንን አንድነትና ሉዓላዊነታችንን ጠብቀንና አስጠብቀን ለተከታዩ ትውልድ ለማስረከብ ከተሳፊዎች ከእርገትና ከአንድነቷ ጸሮች ጋራ መታገላችን ጦረኛ ጸረ ሰላም ሊያሰኘንና ወንጀለኛ ሊያደርገን ይገባል። ከጥንት ጀምሮ የአካባቢው መንግስታትና ባህሎች ሲነሱና ሲከስሙ የኢትዮጵያ ስሟ ግዛቷና ሉዓላዊነቷ ሳይከስምና ለዚህ ማለት ለብዙ ጊዜ ሳይደፈር ተጠብቆ መኖሩ ህዝቦቿ በእነዚህ ሁሉ ሁኔታዎች ውስጥ ልዩ ባህሪና ህልውና ያለው ታሪክና ባህል ለመፍጠር አስችሏቸዋል። ይህ በጥቁር ዓለም አቻና ወደር የሌለው ያላቋረጠ ገናና አስደናቂ ልዩ ባህልና ታሪክ ሌላ የኢትዮጵያ መልካም ምድራዊ ሁኔታ ራሱ በሁሉም ብሔረሰቦቿና በተከታታይ ትውልዶቿ ለአንድነትና ለእናት ሀገር ጽኑ ፍቅር መስረጽ ጠንካራ መሰረት ፈጥሯል። በየትኛውም ጊዜ በየትኛውም ቦታና ክልል ከየትኛውም ብሔረሰብ የወጡት አመራሮች በየዘመኑ ጊዜው በፈጠረው ሁኔታ የገጠማቸውን ፈተና ከመላው ህዝብ ጋር በመወጣት ወይም በማለፍ ለኢትዮጵያ ህዝብ ውህደትን አንድነት ለኢትዮጵያዊነት ስሜትና ፍጹምነት በወታደራዊ ባህል አደረጃጀት ከፍተኛ አስተዋጽኦ ያደረጉ ሲሆን ከ17ኛው እስከ 19ኛው ክፍለ ዘመን በተከሰተው ወይንም በተፈጠረው የማዕከላዊ መንግስት ድክመት በየክልሉ ኃላፊነት ላይ የነበሩ በጎጠኝነት ስሜት የተወጠሩ ለግልግ ጥቅማቸው ያደሩና ከባዕዳን የተመሳጠሩ ከአንድ መቶ ዓመት ላላነሰ ጊዜ ህዝቡን ከፋፍለው የሀገር ፍቅርና ብሔራዊ ስሜቱን ሸርሽረው
ሀገሪቱ በየማዕዘኑ ለባዕዳን ወረራ እንድትጋለጥና ማለት እንድትጋለጥ በማድረግና በማዳከም ታላቋ ኢትዮጵያ ያሰኛት ሰፊ ግዛቷ ወይ ማለት ግዛቷ አሸብሽቦ ገናና ስሟ ከስሞ አሁን ያለችበትን ሁኔታ ይዛ እንድትቀር በታሪኳ ለመጀመሪያ ጊዜ እጅግ የተዳከመችበትና የተወጠረችበት ህዝቡን በከፍተኛ ሰቆቃ ላይ የወደቀበት ጊዜ ነበር። በ18ኛው ክፍለ ዘመን አጋማሽ በአጼ ቴዎድሮስ ጥረት ጎጠኞችን በማንበርከክና መሳፍንታዊ ትርምስን በማስቀረት ህዝቡ ብሔራዊ ስሜት እንዲታደስና ሰላማዊ ኑሮ እንዲመሰርት ለኢትዮጵያ አንድነትና አድገት የሚበጅ ጠንካራ ማዕከላዊ መንግስት በመመስረት ያሰቡት ሰፊ ቅድ ሁሉ ዳግም በግጠኞች ሴራ ቢከሽፍም ቢያንስ የዛሬቱን ኢትዮጵያ ለማቆየትና ለተከታዮቻቸው ጥርጊያ መንገድ በመክፈታቸው በኢትዮጵያ የአንድነት ኃይሎች ህሊና ምንጊዜም የማይረሱ አራና ለሀገሪቱም ታላቅ ባለውለታና ጀግና መሪ ናቸው። ሆኖም የዘመነ መሳፍንት ጠንቅ ታላቋን ገናናዋን ኢትዮጵያን ማዳከምና ለባዕዳን ወራሪዎች አጋልጦ አካሏንም ማኮስመን ብቻ ሳይሆን ምጽዋን ዘይላንና ታጁራን የመሳሰሉትን የባህር በር አልባ በማድረግ እድገቷን አቆርቁዞ የኋላቀር ያደረጋት ብቻ ሳይሆን የባህር በሮቿንና ጠረፎቿን በመንደርደሪያነት በመቆናጠጥ ቅኝ ገዢዎች ያላሰለሰ ጥቃት ሽንፈትና ብሎም ጠቅላላ ወረራ ተዳርጋ በዚህ አይነት ሂደት ክሩና ቆፍጣናው የኢትዮጵያ ህዝብ በባዕዳን ባህል ተበከለ። ራሱን አስተዳዳሪና በራሱ የሚተማመነው ህዝብ የባዕዳን ጥገኛና ለማኝ ሆነ። ኩራቱ ብሔራዊ ስሜቱ ደፈረሰ። ዛሬ ይህ ትውልድ ይህንን ሁሉ ችግር ወረሰ። ዛሬም ለሰላማችን፣ ለማህበራዊ ደህንነታችን፣ ለአንድነታችን ጸር መሆን ብቻ ሳይሆን ለህልውናችንም አሳሳቢ የሆኑ ፈተናዎች ገጥመውናል። ዛሬም የመስፋፋት ፍላጎትና የመሬት ጥያቄ አለብን። ዛሬም የህልውና ማለት የውሃና የለም አፈር ጥያቄ አለብን። ዛሬም የጃዙር ጦርነት፣ የባህል ወረራና የስልንብና ሰለባ ዘመቻ አለብን። ይህም ሆኖ ከቀድሞው ትውልድ የዛሬውን ትውልድ ፈተናና ችግር ልዩ የሚያደርገው በዚህ ለምዕተ ዓመታት ያላሰለሰው የጣቶቻችን ሴራና ቡርቦራ በህዝባችን ላይ ያሳደረው ተጽዕኖ፣ የነኚህ ታሪካዊ ጣቶቻችን ዓላማና ጥቅም አራማጅ የሆኑ ቅጥረኞችና ካህዲዎች በየጊዜው እንደ አሸን መፍላት፣ በገሃድ ጣቶቻችን ጋራ አብረው እናት ሀገራቸውን ከመውጋትና ከማዳከም አልፈው ተርፈው ኢትዮጵያ የምትባል ሀገርና ኢትዮጵያዊ የተባለ ህዝብ የለም እስከ ማለት መድረሳቸው ነው። ይህንንም ምኞትና አባባል እውን ለማድረግ ህዝቡን በጎሳና በሃይማኖት ከፋፍሎ የመንደር ፓርቲና መንግስት አቋቁመው ሀገሪቱን ለማፈራረስ የሚደረገው የተቀናጀ ጥረት በተፋፋመ ሁኔታ መቀጠሉ ነው። የኢትዮጵያ ህዝብ የመጀመሪያውን ክፍል እዚህ ላይ አቁመን ረፍት እናደርጋለን። አመሰግናለሁ።